ሰላም ጤና ይስጥልኝ። እንኳን ወደ አቢቲዩ በሰላም መጣችሁ። ዛሬ አመጣሁላችሁ የኒም ቅባት ለፈጣን የፀጉር እድገትና የኒም ቅባት በቀላሉ እንዴት እንደምንሰራ ነው። የኒም ቅጠል አማዞን ላይ ማግኘት እንችላለን። የደረቀውን በጣም ፍሬሽና ኦርጋኒክ የሆነ እንደምታዩት ይሄንን አማዞን ላይ ያገኘሁት፣ ግን ፍሬሽ የሆነውን ደግሞ እርጥቡን ማለት ነው የህንዶች ሱቅ ውስጥ ማግኘት ይቻላል። ስለዚህ ነው ይሄ የደረቀውን ያገኘሁኝና ዛሬ በሱ ነው የምሰራው። አንድ በእጅ ሙልት ያለ የኔም ቅጠል ወስድና ወደ ማዘጋጅበት እቃ አስቀምጣለሁ። በነገራችን ላይ ይሄ የኔም ለፀጉራችንን እስካልፓችንን በደንብ በማረስረስና እስካልፓችንን ጤነኛ በማድረግ ፎረፎር ካለም ከቆዳችን ላይ ከፀጉራችን ቆዳ ላይ ፎረፎርን በማስለቀቅና የፀጉራችንን እስካልፕ ንጹህ በማድረግ የፀጉራችንን እድገት ያፋጥንልናል እና የፀጉራችንን ቆዳ ደግሞ ጤነኛና ሄልዚ እንደሆነ እንዲቆይ ስለሚያደርገው ፀጉራችንን ቶሎ ቶሎ ያሳድግልናል። ስለዚህ መጀመሪያ እቃ ውስጥ እንደዚህ ከጨመርኩኝ በኋላ የማደርገው ምንድን ነው? ይህንን የኔም ቅጠል አጥበዋለሁኝ። በንጹህ ውሃ በደንብ አድርገን ማጠብ ይኖርብናል። ከዛ በኋላ በዚህ መልኩ በደንብ አድርጌ ካጠብኩት በኋላ ውሃውን ያጠብኩበትን ውሃ አጠለዋለሁኝ። ውሃውን በዚህ መልኩ ካጠለልኩት በኋላ እንደገና ኤክስትራ ቨርጅን ኦሊቭ ኦይል ያስፈልገኛል። እናንተ ግን ኮኮናት ኦይል መጨመር ትችላላችሁ። እኔ ግን ኦሊቭ ኦይል መርጫለሁኝ። ከዛ እሳታችንን በጣም መጨረሻው ላይ አድርገን ድስት ላይ የምትፈልጉትን ያህል መጠን ዘይት ኦሊቭ ኦይል፣ በጣም ያልበዛ ትንሽዬ ኦሊቭ ኦይል እንጨምርና መጨረሻው ላይ አድርገን እናሞቀዋለን ዘይቱን። ዘይታችን እየሞቀ እያለ ቅድም ያጠብኩትን የኒም ቅጠል በመፍጫ ድቅቅ አድርጌ እፈጨዋለሁኝ። ትንሽ ውሃ ነገርም ስላለው ያጠብንበት ውሃ ለመፈጨት በጣም ይረዳል። ከዛ ግን ሁለት የሾርባ ማንኪያ ትንሽ ውሃ እንጨምርበታለን። በደንብ ፍጭት እንዲልልን እና ድቅቅ እንዲልልን ሁለት የሾርባ ማንኪያ ውሃ ጋር አድርገን በደንብ እስከሚደቅ ድረስ እንፈጨዋለን። ከዛ በኋላ ድቅቅ አድርገን የፈጨነውን እንደዚህ ቅድም ያሞኩት ዘይት ላይ ጨምረውና አንድ ላይ በደንብ ቀስ እያደረግኩኝ አማስዬ በደንብ እንዲዋሃድ አድርገዋለሁኝ። ለአንድ 10 ደቂቃ ቀስ ባለ እሳት እንደዚህ የተንተከተከ በደንብ ኔሙና የኔም ቅጠሉና ዘይቱ እንዲዋሃድ አድርገዋለሁ። ከዛ እንደምታዩት በቃ አሰራሩ በጣም ቀላል ነው። በቃ አሁን ጨርሻለሁኝ። የማደርገው ምንድነው፣ ትንሽ እንዲቀዘቅዝ ተወውና በደንብ ቀዝቀዝ ካለ በኋላ የምገለበጥበት እቃ አዘጋጅቻለሁኝ። ከዛ በኋላ መገልበጥና ማጣራት ነው እንደምታዩት። ከዛ በደንብ ቅባቱ ገልብጨው ከቀዘቀዘ በኋላ ሄር ግሮዝ ኦይል ቅባት አዘጋጅቻለሁኝ። ከሱ የተወሰነ አንድ 10 ድራፕ አድርግበትና በደንብ ቅባቱን እንዲያበለጸግልኝ እሱን ካደረግኩኝ በኋላ በቃ ሰርቼ ጨርሻለሁኝ። ከዛ በኋላ ምንድን የማደርገው ደረቅና ቀዝቃዛ የሆነ ቦታ በማስቀመጥ ለረጅም ጊዜ መጠቀም እንችላለን። አጠቃቀሙ ደግሞ ለመታጠብ ነገ ጠዋትን ለመታጠብ ማታውኑ የፀጉራችንን ቆዳ ቆዳውን ስካልፑን በተለይ በደንብ ቅባቱን በእጃችን እየወሰድን ማሳጅ በማድረግ ቆዳችንን ከረሰረስ ነው በኋላ ፀጉራችንን ቆዳ ቆዳውን በደንብ በጣታችን ማሳጅ አድርገን እናድርበትና ጠዋት በደንብ በሚስማማን ሻምፖና ኮንዲሽነር መታጠብ እንችላለን። ይሄንን በሳምንት 2 ብናደርግና ለረጅም ጊዜ ብንጠቀመው ለውጡን ቶሎ እናይበታለን። ስለዚህ ለዛሬ ያመጣሁላችሁ ቪዲዮ ይህን ይመስላል። እንደምትወዱት ተስፋ አድርጋለሁ። ከወደዳችሁት ላይክ፣ ኮመንት፣ ሰብስክራይብ እና ሼር ማድረጋችሁ እንዳትረሱ። ለዛሬ ባይ ባይ።